ሰላም፣ እንዴት ናችሁ? እንኳን ደህና መጣችሁ። ዛሬ የምንሰራው የተልባ ፍትፍት ይሆናል። ትወዱታላችሁ ብዬ አስባለሁ። ወደዚህ ቻናል ዛሬ ገና የመጣችሁ ሰዎች ካላችሁ ሰብስክራይብ በማድረግ ቤተሰብ መሆን ትችላላችሁ። እንዲሁም የደውሏ ምልክት ብትነኩ ሁልጊዜ አዳዲስ ቪዲዮ ስለቅ ይደርሳችኋል ማለት ነው። እንግዲህ ይህንን ጤነኛ ቆንጆ የተልባ ፍትፍት ለመስራት መጀመሪያ ተልባውን በዚህ መልኩ እንጥዳለን፣ እናምሰዋለን ማለት ነው። እሳቱን ቀነስ አድርገን በዚህ መልኩ አመስ አመስ እናደርጋለን። እንዳያርብን ተጠንቅቀን በመካከለኛ እሳት ነው የምናምሰው ማለት ነው። እና እሱን ካመስን በኋላ ወደ ሌላ ሳህን ላይ ገልብጠን እናቀዘቅዘዋለን። ከቀዘቀዘ በኋላ እንፈጨዋለን ማለት ነው። ከዛ እዚህ ጋር ለተልባ ፍትፍቱ የሚያስፈልጉ ግብዓቶች እነዚህ ነው ያዘጋጀሁት። ነጭ ሽንኩርት፣ እንዲሁም ቃሪያ፣ ቲማቲም እና አንድ ቁራጭ ሎሚ ያስፈልገናል። እነዚህን በመጠቀም ነው ቆንጆ የተልባ ፍትፍት የምንሰራው ማለት ነው። እንግዲህ የበረደውን ተልባ በዚህ መልኩ እንፈጨዋለን። ከዛ አሁን ተልባውን በሳህን ላይ እንገለብጣለን። ከዛ ለተልባው መበጥበጫ የሚሆን ቀዝቃዛ ውሃ እንደዚህ ጨምራለሁ ማለት ነው። መጠኑን እናንተ በምትፈጩት የተልባ መጠን ይወሰናል ማለት ነው፣ እንደ ቤተሰባችሁ ብዛት ማለት ነው። እና እሱ እንደዚህ በደንብ አድርጌ እስከሚዋሃድ እስከሚወፍር እናማስለዋለን። ከዛ ጨው ጨምራለሁ። ጨውንም በግምት እንደሚበቃችሁ አድርጋችሁ ነው የምትጨምሩት። ከዛ ሎሚውን እጨምቃለሁ እንደምታዩት። ከዛ እሱን አዋህዳለሁ ጨውና ሎሚውን ከተልባው ጋር እንደዚህ በደንብ አድርጌ አማስልና አዋህደዋለሁ ማለት ነው። ከዛ የተቀሩትን ግብዓቶቹን በሙሉ እንጨምራለን። ሁሉንም እንገለብጣለን ማለት ነው። ሽንኩርቶቹንም፣ ቃሪያውንም፣ ሁሉንም ከዛ ሁሉን ከገለበጥን በኋላ ኦሊቭ ኦይል እንጨምርበታለን። ዘይቱን ከጨመርኩኝ በኋላ አማስለዋለሁ፣ አዋህደዋለሁ ማለት ነው ሁሉንም። ከዛ በዚህ መልኩ በደንብ ካማስልን በኋላ የሚቀጥለው ግብዓት እንግዲህ እንጀራ ላይ ማብሰስ ይሆናል። እዚህ ጋር የተቆራረጠ እንጀራ አዘጋጃለሁ። እናንተም እንደ ቤተሰባችሁ መጠን እንዳዘጋጃችሁት ታዘጋጁና በዚህ መልኩ የበጠበጥነውን ተልባ እናፈስበታለን። እስከሚረስ ድረስ ሁሉም እንጀራ መራሱን ቼክ አድርገን በደንብ አድርገን እንጨምርበታለን። በዚህ መልኩ ሁሉንም ከጨመርን በኋላ እንግዲህ የዛሬ የተልባ ፍትፍታችንን ጨረስን ማለት ነው። በጣም የሚጣፍጥ ጣዕሙ ልዩ ነው። ሰርታችሁ ሞክሩት፣ ትወዱታላችሁ። ስለተከታተላችሁኝ ከልብ አመሰግናለሁ። መልካም ጊዜ ይሆንላችሁ። ባይ